ይሄን ቪዲዮ ስትመለከቱ ሼር እና ኮፒ ሊንክ አድርጉ ምናልባትም ይሄን ልጅ ወልዳ ለጣለችዋ ሴት ይደርሳት ይሆናል ምናልባትም ለመሰሎቿ ይደርሳቸው ይሆናል 9 ወር ሙሉ ሆድሽ ውስጥ ተሸክመሽ ያልከበደሽ ህፃን ረየነሱ መዳምም በእንትን ደንግጣ በድንጋጤ አኪም ቤት ገብታ አኪም ቤት ውስጥ ሞታለች እየተባለ ነው ማለት ነው ፕራንክ የምታደርጉ ሰዎች ተጠንቀቁ እንግዲህ ባለፈው የነዚህ ሰዎች ቪዲዮ ያላየ ሰው የለም ፕራንክ ሲደረጉ እኛ በሰዓቱ ተዝናንተንበታል ግን የሰውየው ህይወት ግን በስተኋላ ተበጥብጦበታል እንግዲህ ሰሞኑን አሰላሙ አለይኩም ወራህመቱላሂ ወበረካቱ እድና የተከበራችሁ እድ ቤተሰቦቼ እንዴት ናችሁ ደህና ናችሁ ሁላችሁም በእያላችሁበት አላህ ይጠብቃችሁ ይጠብቀን ለቤቴ መድሽ ሆናችሁ ሰብስክራይብ አድርጉ لا حول ولا قوه الا بالله ارى اندو اندو طرو نجر مسمعت نافقني والله ارى من عينت نو ارى سو من نكتوت نو بالله من عينت مرز تقمصو نو اندزي چكاني هونو انات اندزي 9 ور كله ارغزا دكمالت كولدچو بوالا اندزي اوطتا لا اله الا الله والله ننجا بچا من اندمنا لاقم እንደው እኛ ኢትዮጵያውያን በሄድንበት ሁሉ ምን ሰራው ነገር ምን አድርገው ነገር በጣም አሳፋሪ والله لازم አንገት የሚያስደፋ ነገር ብቻ ነው ምን ሰራው ወይኔ አሁን ስኔ ጨንቆኛል አሁን ትላንትና ተገደለች በተባለችዋለች እንግዲህ መዛሟ ደንግጣ ሆስፒታል ገብታለች ምድሩሹ እየተባለ ነው والله ይሄ በተሰራበት ሰበብ ማለት ነው በዚህ ሰበብ መላው ኢትዮጵያውያን ነው የሚወቀሱት መላው ኢትዮጵያውያን ኢትዮጵያኖችን ከአረብ ሀገራት እንዲወገዱ ማረግ ይችላሉ እኮ አረቦቹ በእያላችሁበት ህጋዊ ሆናችሁ ህገ ወጥ ሆናችሁ አንጠልጥሎ ማውጣት ይችላሉ ሀበሻ አራጅ ነው ሀበሻ ገዳይ ነው እያሉ ካወጁብን እኛ መላም የለንም አረተው ዝም ብላችሁ አንገታችሁን ደፍታችሁ ርስቃችሁን ንቀሙ ተው ተው በሰው ሀገር እንደዚህ አትጨክኑ እርስ በርሳችሁ ላኢላሀ ኢለላህ ረምን አይነት ጊዜ ላይ ነው የደረስነው አረብ እኮ አንዴ ከተነሳ ማለት ነው والله ምንም ነገር ያግደው ይፈልግን ነገር ማድረግ ይችላሉ አሁን ለምሳሌ ፕራንክ ያደረገው የተደረገው ሰውዬ አንድ ቪዲዮ ወጥቶ በሰራበት ሰምታችሁ በጣም ያሳዘነ ነገር ማለት ነው የቤት ሰራተኛ ሁለት ተጣልቶ አንዷን አንዳባጩቤ በብላ ወክታ ገደለች እሷም የገደለች ጠፍታለች የኛም ሞታለች መዳማም መዳየነሱ መዳምም በእንትን ደንግጣ በድንጋጤ አኪም ቤት ገብታ አኪም ቤት ውስጥ ሞታለች እየተባለ ነው ማለት ነው ይሄ ነው አሁን ጭንቅላት ለምን ገብታችሁ አትዋጉ? ለምን ትግማማላችሁ እዚ? ምን አብይ ደሞ ተጠንቀቁ ሌሎቻችሁ ማለት ነው ያኛው እየፈለጉ ነው ተጠንቀቁ። ይሄ ማለት እግዚአብሔር ነው ምላችሁ ቃላት የለኝም ምን እንደምናገር እንኳን አላቅም ደነዚዝ በእግዚአብሔር ነው ምላችሁ ምን አነ ጭቅላታም እንደሆናችሁ እኔ አላቅም እግዚአብሔር ማል ወይ እንጀራ ምን ዱጋውቀ በቃ አሁን እኛ የሚሉን ድሮ ሚሉናል አሁንም ደሞ ሐራጅ ናቸው ገዳይ ናቸው እነሱ እንደዚህ አትበሉ እንደዚህ አትበሉ والله እንደዚህ ነው ሚሉት እኔ በጣም ነው መሳቀቀው والله እንደዚህ አይነት ነገር ሳይ አረተው ምስኪኑ እንዱ አንዱ አንገቱን ደፍቶ ሰርቶ ይብላበት እናንተ እንደፈለጋችሁ ወሆን ከፈለጋችሁ ሀገራችሁን ግቡ ይሄን ቪዲዮ ስትመለከቱ ሼር እና ኮፒ ሊንክ አድርጉ ምናልባትም ይሄን ልጅ ወልዳ ለጣለችዋ ሴት ይደርሳት ይሆናል ምናልባትም ለመሰሎቿ ይደርሳቸው ይሆናል 9 ወር ሙሉ ሆድሽ ውስጥ ተሸክመሽ ያልከበደሽ ህፃን እንዴት ነው ከወለድሽው በኋላ ያለ ርህራሄ ያለ ምንም ርህራሄ ጫካ ውስጥ ማንም ሰው በማያየው ጫካ ውስጥ ጥለሽው ስትሄጂ ምን ያህል ጭካኔ ነው ምን ያህል አውሬነት ነው ካንጀትሽ ከሆድሽ ተቆርጦ የወጣውን ህፃን ሰው እንኳን በሚያየው ቦታ አጥዩ ሰው እንኳን በሚያገኘው ቦታ አጥዩ ምናልባትም መሰሎችሽ ይሰሙታል ይሄን ቪዲዮ ሁላችሁ ልጅ ወልዳችሁ ያን ልጅ ካልፈለጋችሁት ማሳደግ ካልፈለጋችሁ እባካችሁ ሰው በሚያየው ቦታ አስቀምጡ አንዴ ቱቦ ውስጥ አንዴ ጉርጓድ ውስጥ ይሄ አረመኔነት ነው ይሄ ጨካኝነት ነው ይሄ ሰዋዊ ስነ ምግባር አይደለም አረ ተው በእናታችሁ አንጨካከን እንደዚህ
السلام عليكم ورحمة الله وبركاته. زينة تعليم ياسين عندنا زينة واد هنا شوي عفياشين عندناش أنا سيد عليهم عندي مشنا يجي شمت تاوت كان شانو ريجي جار كيشو ما تشنجار يجي شمت تاوت سيد عليهم نين النا زينة وا عندو عندو انجل ساسري من امتفاس ساتات افيلا من نوم تششجو أباكش لجي مولدش كهون اسكالج وچش بالم كال اسكبال وچش اسكبالش نقبل على زينة وا جدي عمليمو كسيد بشرا اغارا اسكم جشن برون نتاستاوش بيانو سيد بشرا مستقارا سبيل اسكم جشن برون يعنن يعنن حفاط وللام بيت ينبراشو تالي ما اغارا تاستاوش عليش انا زينة وا ادراش نباكش اندي ولي لادي لم والله هرنش كفالشو مكامت تشيالش يفا يودر شو صغار مكامت تشيالش منم ماري لم زاري عالم سلطنوال እንዴው ከባዱ ችግር እናታችን ዚነት እንዴው ደህና አይደለች ሙተው ሙታ ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ካሁን በፊት አንዲት እናታችን ጥያቄ መልሱልኝ ትለናለች እሱ ምንድነው የጠፋች ልጅን አፋልጉን ትለናለች ብዬ አባካችሁ ዚነት አደሚያስን የምትባል ልጅ ሀብሮ ወረዳ ሲሜን ወሎ ዳና የሚባል ሰፈር ተወልድ ቦታዋ ብዬ ቪዲዮ ሰርቼ ነበር ነገር ግን ይሄንን ቪዲዮ እንድሰራ የተገደድኩት ለህታችን ለዚነት አደም ነው። ህታችን ዚነት አደም ያሲን በህይወት ካለሽ አንቺ ወንድምሽንም ድምጹን እየሰማሽ ሆነው እናትሽም በህይወት አለችና እባክሽን አንቺ ነይ ብሎ የሚያስገድድሽ የለም ወይም እንምጣ ብሎ የሚያስገድድሽ የለምና በህይወት ካለሽ ባለሽበት ቦታ ሆነሽ ስልክ ደውለሽ ዘመኑ ረቋል እናትሽን እናቴ በህይወት አለው አላህ ካላን እንገናኛለን ዱአ አድርግልኝ መዋብለሽ ድምጽሽን አሰሚያት ወንድምሽንም ሼክ ሰዒድ አደሚያሲንንም የሚገኘው መዲና ነው ስልክ ቁጥሩ ከቪዲዮው ላይ ያለልሽ እባክሽን ዚነት አደሚያሲን በህይወት ካለሽ ይደረሽበትንና ያለሽበትን ሁኔታ ድምጽሽን አሰሚያቸው ማለት ፈልጋለሁኝ በፈጣሪ ይጂሻለሁ በአላህ ይጂሻለሁኝ 28 አመት ሙሉ ያለቀሰች እናትሽን እባክሽን ድምጽሽን አሰሚያት ችግርም ደርሶብሽ ከሆነ የምትፈልጊውን ያክል መስዋዕት ከፍለነ ካለሽበት ቦታ ለመምጣት ዝግጁ ነን ነገር ግን አንቺ እኛ እንድንመጣ ወይም አንቺ እንድትመጪ ማትፈልጊ ከሆነ ምንም ችግር የለም ባለሽበት ቦታ ሆነሽ ድምጽሽን ብቻ ለወለደችሽ እናትሽ 9 ወር አርግዛ ወልዳ አሳድጋ ለዚህ ላበቃችሽ እናትሽ እመዋ አለሁኝ አብሽሪ በህይወት አለሁ አላህ ካለ እንገናኛለን ብለሽ ድምጽሽን አሰሚያት የእናትሽን ስልክን ሰጥሻለን የወንድም ስልክ ተለቋል እባክሽ ለአላህ ስትይ ዛሬስ ዱንያ ነው ነገ ግን በአኺራ እቺ እናትሽ እንደዚህ ያለቀሰች አንቺን አይቀናሽም እባክሽ ማለት ፈልጋለሁ ሰላሙ አለይኩም ወራህመቱላህ ፍራንክ የምታደርጉ ሰዎች ተጠንቀቁ እንግዲህ ባለፈው የነዚህ ሰዎች ቪዲዮ ያላየ ሰው የለም ፍራንክ ሲደረጉ እኛ በሰዓቱ ተዝናንተንበታል ግን የሰውየው ህይወት ግን በስተኋላ ተበጥብጦበታል እንግዲህ ሰሞኑን ይሄን ሁለት ቀን ቤተሰቤ ተበጠበጠብኝ ሚስቴ አልፈልግህም ልጆቼም አልፈልግህም አሉኝ መላው የሱዳን ህዝብ አዝኖብኛል ይላል በጣም ባዘነ ድምጽ እየተናገረ ነበር ይሄ ሰውዬ በጣም ነው የሚያሳዝነው እንግዲህ የሆነው ሁለት ጓደኛሞች ፕራንክ ያደረጉ በመኪና ያሽከረከሩ አንዱ ሊቃብ ለብሶ ልክ ሴት መስሎ በሴት ተመስሎ አንዱ ደግሞ እየሾፈረ ይሄን ሰውዬ እንግዲህ መኪና ውስጥ አስገብተውት ከኋላ ያለው ሴት የመሰለው ኩብስ ግዛልኝ ምናምን ብሎት ይሄ ከወረደ በኋላ ካሜራ አለ ለማማለል ነው እንግዲህ የሞከረው ማለት ነው ተካሻው ምናምን እየደባበሰ ሶሻል ሚዲያ ማን ዋትስአፕ ምናምን ተጠቀማለ ሲለው አልጠቀምም ያለችኝ ስልክ ትንሽ ይያዋናት እንደውም ሰውየው በጣም ቆጥብ ነው በእውነት የኛዎች ብትሆኑ መቼ ዘላችሁ ነበር የምትሰሙት እኮ በእውነት አሁን ይሄ ሰውዬ ነው በቃ ያዘችው ተካሻው ምናምን እንደውም ይገርም እኮ እንደውም ሰውየው አልተሳሳተም ጀግና ነው ያ ቪዲዮ እንግዲህ ሲመጣ ሰውየውንም ተናዶ ነበር መጨረሻ ላይ ካሜራውን ሲያሳዩት እንትን ብሎ አንደኛ ያለ አንድ ሰው ፍቃድ ቲክቶክም ሆነ ሌላው ሚዲያ ላይ የማይፈለግ ቪዲዮ ሰራችሁ ፕራንክ ኦኬ ፕራንክ ሰራችሁ አንዳንድ ፕራንክ ያዝናናል ግን የማይሆንና ህይወትን የሚበጠብጥ አይነት ከሆነ ማጥፋት እኮ ትችላላችሁ አለመፖስት ከመፖስታችሁ በፊት አይደል እንዴ የምትቀርጹት ስለዚህ ይሄን ነገር ልታስተካክሉ ይገባል የራሳችሁ ቪው እና የዩቲዩብ እድገታችሁን ብቻ አትዩ እንዴ ማለት በጣም ከባድ ነው አንዳንድ ሰዎች እንዴት እንደምታስቡ የራሳችሁን የሰው ነገር የማያሳስባችሁ ስለዚህ ልትጠነቀቁ ይገባል በርግጥ አሁን ላይ እነዚህ ልጆች
ይሄን ፕራንክ ያደረጉ ልጆች በእስር ላይ ይገኛሉ። ግን ሌሎችም እንዲማሩ ያለ አግባብ ያለ ፍላጎት እየቀረጹ ቪዲዮ የሚለቁ ሰዎች ከዚህ ቪዲዮ ለተማሩ ይገባልና አደብ ግዙ። እንግዲህ ፕራንክ ይው አረቦቹ እንደዚህ ናቸው። ስለዚህ እኛንም የሆነ ነገር ብናደርግ እስከነ ምናምናችን ሳይቀር ነው አውጥተው ሚል እንትን ሚሉን። ስለዚህ በሰው ሀገር እንደፈለጋችሁ መሆን አትችሉም። እባካችሁ ተው። እዚህ ሀገር ሆነ ስህተት ከሰራችሁ እንኳን ለዜጋው እንኳን ላለዜጋው ለዜጋው ለዜጋቸው ራሱ ርህራሄ የላቸውም። ህጋቸው ህግ ነው ከላስ። እና በዚህ ፕራንክ ባደረጉት ሰውዬ እንግዲህ የአንድ አመት እስራትና የስንት ሺህ ሪያል ቅጣት ተወስኖበታል ተባለ። እና ይገባዋል። ህይወቱን በጥብጦ ቤቱን በጥብጦ በጥብጠውበት ለዚህ ለሚዲያ ብለው ፕራንክ አድርገውት ይኸው እሱን መመሰቃቀሉት እነሱም ደግሞ ያው ዋጋቸውን አገኙ። ስለዚህ እኛም ባካችሁ አበሾች ስርዓታችሁን የያዙ ባላችሁበት ስራ በምትሰሩበት ቦታ ምንም አይነት ነገር እንትን አትበሉ። ወልዳ ደግሞ የጣለችው እህታችን አላህ ቀልብ ይስጣት። ወላሂ ላዚም በጣም ነው የሚያስጠላው። እኛ የመጣነው ወልደን ለመጣል ሳይሆን ሰርተን ልንለወጥ ነው፣ ድህነትን ጥለን ለመሄድ እንጂ ልጅ ወልደን ልንጥል አይደለም የመጣ ነው። ስለዚህ በድህነታችሁ ላይ ድህነት አትጨምሩ፣ የመጣችሁበትን አትርሱ፣ በየቦታው አትጋደሙ። እንዲህ ያማችኋል። አባት ያው ምን እንዳለ እባክሽ ልጄ አለው በይ፣ ልጅ ሚኑርሽ ምን ሚኑርሽ፣ ትዳር ሚኑርሽ፣ ከነ ምናምንሽ እንቀበልሻለን ብቻ አለው በይኝ የሚለው ቤተሰቦቻችንም አናሰቃያቸው። ወላሂ ላዚም አረተው አረተው፣ አደብ ይኑራችሁ፣ ስርዓት ያዙ። ሴቶቹም ሁሉም ወንዱም ሴቱም ሁሉ ቸግሮት የወጣ ሁሉ ስርዓት ያዝ። አረ ምን ጉድ ነው! የወይሌ ብቻ መከራ መስማት ሳለቸን እንደው አዑዝ ቢላህ።